بسم آب وولد ومنفس قدوس أحد واملاك آمين بكريستوس كريستيان بولد ولود بمنفس قدوس منفس يعني تبالاتشو يكريستوس بيت سبوج يناتاچن يكدست دنجل مريم ياسرات بكرات لجوج ولاتشون بيالاتشو بيت فتصوم بهونو بجيتاچن بمداني تاچن بيسوس كريستوس سلامتا سلام للاچو ودالو كرمياتشن يهنن كان ساعت دقيقة باركو قدسو اغزابهير لمسكانا اقومونا لنا لمداني علم كبرنا مسكانا يدرسو عتلي يمنا ناتو ناتاچن ولادي تاملاك لسمات تراروا كبر مسكانا يدرسات انكوان لناتاچن لقدست كيدان مهرت متاسبيا كبر بعال بسلام النابتنا ሁላችንንም በጠብቆቱ ጠብቆን ለዚህ ሰዓት አደረሰን አደረሳችሁ እግዚአብሔር ቢወድ እንደ እግዚአብሔር በጎ ፍቃድ እንደ እናታችን ቅድስት ድንግል ማርያም አማላጅነት አጋዥነት በህዳር ወር የሚናበበውን ድርሳነ ኪዳነ ምሕረትን አነባለሁ እግዚአብሔር ለኔ የማንበብን ስልጣን ችሎታ ለናንተ የመስማትና የማስተዋልን በረከት እግዚአብሔር ያደለን ዘንድ የሱ በጎ ፍቃድ ይሁንልን ይሄንን ምስል የምትመለከቱ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም ላይክ እና ሼር ማድረጋችሁን አትርሱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይሄ ነው ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን አሜን ሳምንቱ ከተፈጸመ በኋላ መምህሬ ዮሐንስ በታላቅ ክብርና በብዙ ተላ ደስታ ወደ እኔ መጥቶ ልጄ አብሮ ኮሮሶይ እግዚአብሔር ከሁላችን ጋር ይደርብናልኝ እኔም እግዚአብሔር ለምነው ዘንድ ቀድሞ ወደ ማላውቀው ሀገር ወደ ሌላ ምድር ደሞ ሄድኩኝ እርሱም ልጄ ሆይ ጸና ዓለም በሙሉ በጥቅልሉ የእግዚአብሔር ገንዘብ ነው በዚች ዓለም የሚኖሩ ሁሉ የእግዚአብሔር ገንዘብ ናቸው ብሎ መለሰልኝ አሁንም እግዚአብሔር ስለ እናቱ ማርያም ወደ ብርሃን ቦታ እርገትና ፍልሰት ሐዋርያትን ጠራቸው ሰበሰባቸው ነገር ግን ልጅ አብሮኮሮስ ስለ እመቤታችን ወደ ልጇ ወዳጇ ማረገ እኔ አባት ዮሐንስ የምነግርህን በቀለም ጻፈ መድኃኒዓለም እኔንና ሐዋርያትን ተላ ደስታ ባለበት በገነት ሰበሰበን ኢየሱስ ክርስቶስን በመስቀል ላይ ተሰቅሎ ሳለ ያመነው ፈያታዊ ዘይማንም ደሞ ከገነት ውስጥ በብዙ ክብር ደሞ አየነው ጌታችን ኢየሱስ ክርስቶስ ስለ እናቱ ማርያም ፍልሰት እንደምንመሰክር አዘዘን ያን ጊዜ ታላቅ የቀንድ መለከት ድምጽ በሰማይ ተሰማ የመላእክት ኪሩቤልና ሱራፌል ብዛት የተነሳ ገነት መላ ቅዱሳን ሁሉ በገነት ተሰበሰቡ በዚህ በኋላ ተላ ደስታ ባለበት በገነት ምስጢር ተገልጾ አየን እነሆ ጌታችን ኢየሱስ ክርስቶስ በኪሩቤል ዙፋን ተቀምጦ ያን ጊዜ ከሰማይ ወረደ ብዙ መላእክት ከእርሱ ጋር ወረዱ ደቀ መዝሙርቱ ቀርበው ሰገዱለት ማህበረ ቅዱሳን ሁሉ በግንባራቸው ወድቀው ሰገዱ እኔ ዮሐንስ ጌታችን ኢየሱስ ክርስቶስ ተገናኘና ማህተሙን ይዘ ከእጸይ ህይወት አጠገብ ሄደ ይህን ማህተም በላይ ላይ ደግሞ አስቀምጠው እንዲህ በለው ፈጣሪ ክርስቶስ በውስጥ ያለውን ትሰጥ ዘንድ አዙሃል በለው አለኝ የቅድስት ማርያም ስጋ ባለበት ምድር ላይ ባኖርኩት ጊዜ ኖ ምድር ታላቅ ድምጽ አሰማች የቅድስት ማርያም ስጋ ካለበትም ታላቅ እንቁ ደግሞ አስገኘች ያን ጊዜ በገነት ተላ ደስታ ሆነ ማህበረ ቅዱሳን ክብሯን ይናገሩ ነበር ያን ጊዜ ጌታችን መላእክትን አዘዛቸው አምላክን የወለደች እመቤታችን ማርያም ወደ ሰማይ አሳረጓት እርሷም ወደ ብርሃን ቤት እስከሚያደርሷት ድረስ በፊቷ ይዘምሩ ነበር እኛ ደቀ መዝሙርቱን እናቱ ማርያም ወደ ሰማይ ወደ ብርሃን ቦታ ደሞ መላእክት ሲያሳረጓት አላየንም አብሮኮሮስ ይህን ምስጢር ስለአየው ፈንታ ድንቅ ነገር ተገለጸልን እልሃለሁ በዚህ ዓለም እርሷን የጸነሰች ማህፀን ንዕድ ክብርት ናት ልጄ አብሮኮሮስ ሆይ እናቱ ማርያምን እጅ ሲነሳ
ኢየሱስ ክርስቶስ አየሁት ቅዱሳንም ሁሉ ለእናቱ ከሰጣት ቃል ኪዳን የተነሳ ክርስቶስን እያዩ ያመሰግኑታል ጌታችን ኢየሱስ ክርስቶስ እናቱ ማርያም እንዲህ አላት ደስ የተባልሽ እናቴ ሰላምታ ይገባሻል 9 ወር ከ5 ቀን በውስጥ አይኖርኩባት መርከብ ሰላምታ ይገባሻል ሁለተኛ ሰማይ የተባልሽ እናቴ ሰላምታ ይገባሻል በምድር ላይ ለሚኖሩ የሰው ልጆች ሁሉ ምረትን የምትለምኝ እናቴ ሰላምታ ይገባሻል ያለኔ ከፍሬዋ አንድ ስንኳ ለቀመባት ገነት ሰላምታ ይገባሻል ይሆም የድንግልና ወተት ነው እናቴ ማርያም ሆይ ከኔ ብዙ ጊዜ በከራን ደሞ እንደተቀበልሽ በእረፍት ቦታ በገነት ሆነሽ እስከ ዘላለም ድረስ ደስ ይበልሽ በሕይወት ስጋሽ ከእኔ ጋራ በምድር ላይ ሳለሽ ብዙ ድካምና መከራ በመቀበልሽ ፈንታ በእረፍት ቦታ በገነት የዘላለም ደስታን አድርጊ ስጋሽም በምድር ቢቀበር እነሆ ዛሬ ተነስተው በታላቅ ክብር ወደ ሰማይ አረገ ስጋሽ ከእኔ ጋራ ወደ ግብጽ ምድር እንደወረደ እነሆም ዛሬም ከእኔ ጋር ወደ ሰማይ ያርጋል ከእኔ ጋር ከሀገር ወደ ሀገር በተሰደድሽ ፈንታ እነሆ በኢየሩሳሌም ሰማያዊት ከእኔ ጋር ደስ ይበልሽ ድካምና ሐዘን በሌለባት በገነት ተደስተሽ ኑሪ አይኖችሽ ከሐዘን ብዛት የተነሳ ስለደከሙ ፈንታ አይኖችሽ የመላእክት የኪሩቤልና የሱራፌል ምስጋናን አይተዋልና ደስ ይበልሽ ዳግመኛ መኖሪያው በብርሃን ድንኳን ውስጥ እንዲሆን ጌታችን ኢየሱስ ክርስቶስ አዘዘ መቤታችን ልጇን እንዲህ አለችው ልጄ ወዳጄ ሆይ ይህ ቦታ ሙታን በተንሳኤ ዘጉባኤ እስከሚነሱ ድረስ መኖሪያዬ ይሆን እወዳለሁ አለችው ያን ጊዜ እግዚአብሔር ከትሞ ያሉ ሰራዊተ መላእክት ኪሩቤልና ሱራፌል ሰማያዊን ጭፍራ ይሰግዱላት ዘንድ አዘዘ ጌታ ኢየሱስም ወደ እኔ ተመልሶ ወዳጄ ዮሐንስ ሆይ ስጋዬን ከመስቀል ላይ ደሞ ባወረዱኝ ጊዜ ምስክሬ አንተ ነህ አለው እንዲህም ዮሴፍና ኒቆዲሞስ ናቸው ጌታችን ኢየሱስም በፊታቸው ነበረ የመቤታችን እርገት እንደዚህ ነው እኔ ግን ብርሃናዊት ደመና ተሸከመችኝና ወደ ልጄ ወደ አብሮኮሮስ አደረሰችኝ አሁንም ልጄ አብሮኮሮስ ስለመቤታችን እርገት ከእኔ የሰማውን ያየውን ቀለምና ብራና አዘጋጅት የነገርኩን ሁሉ ጻፈ ለኛ ብቻ እናታችን አይደለችም በመድር ላይ ደሞ የልጇ ኢየሱስ ክርስቶስ ፍቃድና የርሷ መታሰብ ያለሚያደርጉ ሁሉ ነው እንጂ አለኝ አንድ ሰው ሁሉ ስጋዋ ከመቃብር ተቀብሮ ነበር ነሐሴ 16 ቀን ከፍ ወደ አለቦታ ወደ ሰማይ መላእክት ማሳረጓት ስለ እርሷ የተጻፈላት ከዚህ ታላቅ ክብር እርሷ የተዘጋጀሽ ናትና እነሆ ንጽህት ስለምትሆን ስለመቤታችን ያየሁትን የሰማሁትን ሁሉ ገልጬ ነገርኩ ልጅ አብሮኮሮስ ሆይ ካየሁት ምስጢር ሁሉ እንዳልሰወርኩ ደግሞ እግዚአብሔር ምስክሬ ነው እኔም አባቴ ዮሐንስ እንደነገረኝ ይህን መጽሐፍ ጽፌ በእስያ ለሚኖሩ ምእመናን ልወስድ ወድጄሳለሁ አባቴ ዮሐንስ እናታችን ጌታችን ስለ እናቱ ድንግል ማርያም ዳግመኛም እስከሚነግረኝ ድረስ ልጄ ስለዚህ ሐሳብ ጥቂት እንታገኝ ታገሳለኝ ይህንን ከእርሱ ሰምቼ መምሬ ዮሐንስ እንደነገረኝ መጽሐፍን አቆየሁኝ ወንጌል እያስተማረን አንድ ዓመት ኖርን ልመናዋ ክብሯ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብንና የመረት እናት የእመቤታችን ተአምር ይሄ ነው በዚህ ቦታ እኔና መምሬ ዮሐንስ ስናስተምር የመቤታችን ማርያም የመታሰቢያዋ በዓል ነሐሴ 16 ቀን ደረሰ። እነሆ መምሬ ከክፉ ነገር ትመለስ ዘንድ ወንጌልን የሚያስተምራት ሮማንን እና ቆርባስ ዘንድ መስዋዕት አዘጋጃለኝ። ያን ጊዜ መምሬ ዮሐንስ ሊጸልይ ተነሳ በፊቱ እንደ ነበልባል እሳት ያለ ታየ ከዚህ በኋላ የሚፈልስበት ቀን ደግሞ እንደሆነ አውቄ አዘንኩኝ አለቀስኩኝ ኖ እንዲህ የሚል ቃል ተሰማ ልጃ በሮኮሮስ መቤታችን ባረገችበት ቀን ቅዳሴ ያለና ና ብሎ ደሞ ጌታችን ኢየሱስ ክርስቶስ ጠራኝ የሚል ቃል ደሞ ተሰማ በእረፍትም ቦታ ተመላለስኩኝ ያን ጊዜ መምሬ ዮሐንስ ጠራውት ሀብት መንፈስ ቅዱስን በእኔ ላይ ደሞ አደረች አምላክ
የመቤቴ የዮሐንስ ሀብት ሰጠኝ። በዚህ ቤት ሐዋርያት ሁሉም ተሰብስበው ነበረ። እርሱም ሥርዓቱን ሁሉ ጽፎ በበሮቹ ላይ ደም ሆኖ ሰጠኝ። እኔም ዮሐንስን ይህን ሲጽፍ እነሆ እመለከተው ነበረ። ያም ጽሑፍ ልጅ አብሮክሮስ ወይ የመቤታችን የእርገቷን ዜና ጻፍ የሚል ነው። በዚህ ቦታ ጌታችን ደቀ መዝሙርት ሁላቸው ተሰብስበው ነበረ። ልመናዋ ክብሯ ለዘላለም በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት እኔንም እናንተንም ካለንብር ችግር እግዚአብሔር ያወጣን፣ ሰላሙን ይስጠን፣ ይቅር ይበለን፣ ይዘከረን፣ ሀገራችንም ሰላም ይስጥልን፣ እኔንም እናንተንም ማኅበራችን ያበረታልን ዘንድ በአንድነት ሆነን አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰርይን ዘንድ ለዘላለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ኅዳር 16 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 16 በዚች ቀን የከበረና የተመሰገነ የገዳማዊ አቡነ አፍር ከምስር ከተማ ውጪ የተሰራች ቤተ ክርስቲያን የከበረችበት ነው። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለአባቶች ሊቃነ ጳጳሳት 48ኛ የሆነ የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባት አባ ዮሐንስ አረፈ። ይህም ቅዱስ አባት የቆጵሮስን ሀገር ሰው ነው፣ እጅግም ባለጸጋ ነው። በእስክንድርያ አገር የሚኖሩ ሆነ። አባቱ አገረ ገዥ ነበርና ሚስትም አግብቶ ልጆቹን ወለደ። በዚህ በኋላም ደግሞ ሚስቱ ልጆቹም ሞቱ። በዚያን ጊዜ ገንዘቡን ሁሉ ለድንዲያን ለችግረኞች ሰጠ፣ መጸወተ። እርሱም መንኩሶ በታላቅ ገድል ደግሞ ተጠመደ። የተጠመደ ሆኖ ደግሞ በጎ ስራውን ደግሞ ትሩፋትን ጨምሮ በመስራት እግዚአብሔርን ደስ አሰኘው። ከበጎ ስራዎቹና ከትሩፋቱ ከቀናች ሃይማኖቱ ከአገልግሎቱና ከደግነቱ ከጽድቁ ማማር የተነሳ በግብፅ አገር የሚኖሩ ኤጲስቆጶሳት ሁሉም ተስማምተው ይዘው ወሰዱት። ያለ ፍቃዱም በእስክንድርያ አገር ላይ ደግሞ ሊቀ ጵጵስና ሾሙትና በወንጌል ማርቆስ ወንበር ላይ ደግሞ አስቀመጡት። ያን ጊዜ የከበረ ወንጌልን አነበበ። በሹመቱና በክህነቱ ብርሃን ተገለጸ። ብዙዎች ድንቆች የሆኑ ተአምራትን አደረገ። ለድሆችና ለችግረኞች ሁል ጊዜ ያለማቋረጥ የሚሹትን ደግሞ የሚሰጣቸው ሆነ። ስለዚህም የሚራራ ዮሐንስ ተብሎ ተጠራ። በአይሁድና በአረማውያን ዘንድ የሚያስፈራ ሆነ። በመጽሐፍ ገድል ደግሞ እንደተጻፈ እጅግ የሚፈሩትን ያከበሩት ነበርና መንጋዎቹን በበጎ አጠባበቅ ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኖር አሜን። በዚች ቀን ቅዱስ ኪስጦስ በመኮንን በመክሲሞስ እጅ ደግሞ በሰማዕትነት አረፈ። ይህ ቅዱስ ኪስጦስን ደግሞ መኮንን በያዘው ጊዜ ጽኑ ስቃይን አሰቃየው። ከዚህ በኋላ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልን በመንግሥተ ሰማያትን ተቀበለ። በረከቱም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኖር አሚን። በዚች ዕለት በሮሜ አገር በከሃዲ መኮንን በእስክንድርያ እጅ ደግሞ ቅድስት ጣጦስ በሰማዕትነት አረፈች። ወደ እሱም ባቀረቧት ጊዜ እስክንድሮስ ለአማልክት ሰዋ አላት። እሷም ከፈጠረኝ ከጌታችን ከኢየሱስ ክርስቶስ በቀር አልሰዋም ብሎ መለሰች። መኮንኑም የፊቷን መሸፈኛ እንዲገልጡ አዘዘ። ውበቷን አይቶ አደነቀ። ዓይኖቿም እንደ አጥቢያ ኮከብ ናቸው። ቁመቷም እንደ ዘንባባ ደምግባቷ እንደ ጽጌረዳ ነው። በዚህ ወራት ደግሞ የሚመስላት የለም ነበረ። ንጉሱም ደግሞ በአያት ጊዜ እርሷን በመውደዱ ደግሞ ልቡ ተነጠቀ። እንዲህም አላት፣ እሺ በይኝና በታላቅ አምላክ በአጵሎን ሰዊ፣ እኔም በቤተ መንግሥቴ እመቤት አደርግሻለሁ አላት። ቅድስት ጣጦስም
እኔ ክብር ይግባውና ከክርስቶስ ከመንጋዎቹ ውስጥ ነኝ ከእርሱ በቀር ሌላ አልሰዋም ነገር ግን ወደ አማልክቶች የመሰዋ ቤት ገብቼ ኃይላቸውን እንዳይ ፍቀድልኝ አለችው በዚያን ጊዜ ወስዷት ባገባቸው ጊዜ ጣዖት ይጠፋ ዘንድ ክብር ይግባውና የኃይል ባለቤት ወደ እኔ ጌታችን ኢየሱስ ክርስቶስ ጸለየች ወዲያውኑ ንጹሕታ ሆኖ ጣዖታቱ ከመቀመጫቸው ወድቀው ተሰባበሩ ታላቁ አምላካቸው አጵሎም ቁልቁል ወደቀ ተቀጠቀጠ ከጣዖት አገልጋዮች ብዙዎች ሞቱ አጵሎን ላይ አድሮ የሚኖር እርኩስ መንፈስ እንዲህ ብሎ ጮኸ ጣጦስ ሆይ እኔ ካንቺ ምን አለኝ አንቺ ከእኔ ምን አለሽ ኖ ማደሪያዬን ቀጠቀጥሽ ከእርሱ አውጥተሽኛልና ንጉሥ ይህን አይቶ ተቆጣ በግንባሯም ደፍተው በበትሮቿ ደግሞ እንዲደበድቧት በአለንጋዎቹም ደግሞ እንዲገርፏት አዘዘ በስጋዋም በወተት አምሳል ነጭ ደም ደግሞ ፈሰሰ ወደ እግዚአብሔር በለመነች ጊዜ የሚደበድቧትን የእግዚአብሔር መላእክት የሚያሰቃዩአቸው ሆኑ ቅዱሳት ቅድስት ጣጦስን ግን ስቃያቸው የማይነካት ሆነ ሁለተኛም ለተራበ አንበሳ እንዲሰጧት ንጉሥ አዘዘ አንበሳውም ደግሞ በደረሰ ጊዜ በፊቷ ሰገደ የእግሮቿን ትቢያ ላሰ ከሰማይ ደግሞ እኔ ከአንቺ ጋር ነኝና ንጽሕ ጣጦስ ወይ ደስ ይበልሽ የሚል ቃል መጣ ንጉሥም ከክፉ ነገር የደረሰባት እንደሌለ አይቶ ራሷን በሰይፍ እንዲቆርጧት አዘዘ ተጋድሏንም ደግሞ ፈጸመች በሌሊት የሮሜ ጳጳስ መጥቶ ደግሞ በከበሩ ልብሶቹ ገነዛት በወርቅና በብር ከተለበጠ የእብነ በረድ ሳጥን ውስጥ ደግሞ ጨመራትና በአማረ ቦታ አኖራት ከስጋዋ ብዙዎች ተአምራቶች ተገለጡ ለእግዚአብሔር ምስጋና ይሁን እኛንም በጸሎቷ ይማረን በረከቷ ከኔና ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለም ይኑር አሜን በዚህ ዕለት የመነኮስ አባ ዳንኤልና የንጉስ አኖሪዮስ የረፍታቸው መታሰቢያ ነው ይህ አባ ዳንኤል ታላቅ ገድለኛ ነው እንጀራን አሳንም ቢሆን ማረንም ዘይትንም ቢሆን ከብቻው ቅጠል በቀር ሳይቀምስ 40 ዓመት ተኩል በእስቄጠስ ገዳም ኖረ ከብዙ ዘመን በኋላ የመመካት ሐሳብ መጣበት በልቡም እንደ እኔ ትርህምትን መቆምን የታገሰ በገዳም በውኑ አለን አለ ሰውንም የሚወድ እግዚአብሔር ብርሃናዊ መልአኩን ላከለት መልአኩም ዳንኤል ሆይ በጎ ያልሆነ እንዲህ ያለ ትምክህት ለምን ትመካለህ ጌታችን ኢየሱስ ክርስቶስ ከትህትና በቀር ትምክህትን አይሻምና አለው አባ ዳንኤልም መልአኩን ጌታ ከእኔ የሚሻል ካለ ንገረኝ ወደ እርሱ ሄጄ አየው ዘንድ መመካቴንም ወደ ፈጣሪ አለማመጥ ዘንድ አለው መልአኩም ንጹሕ ቅዱስ እግዚአብሔር የሚፈራ ሰው የሮሜና የቁስጥንጥንያ ንጉሥ አኖሪዮስ በመንግሥተ ሰማያት ባለንጀራህ ነው አለው አባ ዳንኤል በሰማ ጊዜ በምድር ላይ ተደፋ በራሱ ላይ ደግሞ አመድ ነስንሶ ክብር ይግባውና በአምላካዊ ጥበብ ወደ ሮሜ አገር ደርሶ እርሱን አኖሪዮስን ያሳየው ዘንድ ጌታችን ለመነው እንዲህ ሲጸልይ ደመና መጥቶ መጣች ተሸከመችውና ከሮሜ ንጉስ ከአኖሪዮስ ቤተ መንግስት ደጅ አደረሰችው የንጉስ አኖሪዮስን ረዳት አገኘው ረድኡም እጅ ነስቶ ከእሱ ቡራኬ ተቀበለና አባቴ ሆይ ወደዚህ የመጣህበት ጉዳይ ምንድነው አለው አባ ዳንኤልም ልጄ ሆይ የሚቻልህ ከሆነ ከሀገር መኳንንት ወደ አንዱ አድርሰኝና ወደ ንጉስ እንዲስገቡ ደሞ አለው ረዳቱም ደሞ እኔ ባስገባ መግባትን አትሻምን አለው ልጄ ሆይ እሻለሁ አስገባኝ እግዚአብሔር ይባርክህ አለው ዳግመኛም ረድኡ አባቴ ወይ ሟች የሆነ ንጉስን በማየት ምን ታገኛለህ አለው አባ ዳንኤልም ፈጣሪ ባያዘኝ በዚህ ባልመጣሁ ነበር አለው ረዳቱም ለጌታዬ የሚሻውን እስከምገዛ ጥቂት ታገሰኛለሁ በዚያን ጊዜ አምባሻ ጨውና መጻጻ የጎመን ቅጠልንም ገስቶ ወደ ጌታው ደግሞ ወደ ንጉስ ወደ መምህሩ አውሎጊስ ወስዶ አባ ዳንኤልም በውጭ ተው ንጉሱም ረዳቱ አንተ አላዋቂ ነህና አባ ዳንኤል በውጭ የምታስቆመው አለው ይህም ደግሞ አለው ብሎ ደግሞ ንጉሱ ከመምህሩ ከአውሎጊስ ጋራ ወጣ ለአባ ዳንኤል ሰገዱለት ሰላምታም ተሰጣጥተው ወደ ቤተ መንግስት አስገቡትና በአንድነት ደግሞ ተቀመጡ ከዘጠኝ ሰዓት በኋላ ጊዜም ደግሞ ረዳቱ የሚበሉትን ደግሞ አቀረበላቸው በአንድነት ተነስተው ደግሞ ጸለዩ አባ ዳንኤል እንዳይታመም እንጀራ መብላትን ፈርቼ
جيتوچه انجرا بالمبلاتي باني لاي دمو اتاغرمرمو اندالتامن فرچه نو انجي بتبيت ايدلم علاچو قتالنم سطوت معداچونو فصمو صلوتن صليو كزي وهالا نغوس انوريوس ابا دانييلم سله አመጣጡ መረመረው አባ ዳንኤልም ወንድሜ ሆይ የሚቻለስ ከሆነ ወደ ንጉስ አስገባኝ በጌታ በኢየሱስ ክርስቶስ ተእዛዝ መጥቻለሁና አለው። ንጉሱም ነገ አስገባሃለሁ አለው። በማግስቱ አኖሪዮስ አይን የሚበዘብዝ ልብስን መንግስቱን ለብሶ በዙፋን ደግሞ ተቀመጠ። አባ ዳንኤልም አስገቡት ባየው ጊዜ ፈርቶ ተንቀጠቀጠ። ረዳቱም መፍራቱን አይቶ ወደ ማደሪያው ደግሞ መለሰው። ንጉሱም ችሎቱን ደግሞ ሲጨርስ ልብስ መንግስቱን ጥሎ የመንኩስና ልብስ ለብሶ አባ ዳንኤል ወደ አለበት ገባ። አባ ዳንኤል ባየው ጊዜ ወንድሜ ሆይ በልብ ያለውን ነገሬው ወደ ቦታ ይመለስ ዘንድ ወደ ንጉስ ለምን አላስገባህኝም አለው። አኖሪዮስም አባቴ ሆይ አልገባህምን? ለዚች ምድር ንጉስ ብለው የሰየሙኝ በሐላፊ ዙፋንም ላይ ደግሞ ተቀምጬ ያየኸኝ እኔ አኖሪዮስ ነኝ አለው። አባ ዳንኤልም በሰማ ጊዜ ከእግሩ በታች ሰገደለት። አኗኗሩን ሁሉ ይነግረው ዘንድ ክብር ይግባውና በጌታችን ስም ደግሞ አማጸነው። ንጉስ አኖሪዮስም በእጁ ስራው ደክሞ ከሚያገኘው በቀር ይህን ሰሌን መታታ ነው። ሳይበላ ሳይለብስ 40 ዓመት እንደሆነ ደግሞ የሚተርፈውንም ለድሆች እንደሚሰጥ ምግቡንም እንጀራና ጨው ደግሞ ቀጠል መጻጻ እንደሆነ የማንንም ደግሞ ገንዘብ ለመቀማት እንዳልደፈረ ድንግልናውን ደግሞ እንደጠበቀ ነገረው። አባ ዳንኤል ከእግሩ በታች ወድቆ በአንተ ላይ ስለተመካው ይቅር በለኛለው። ከዚህ በኋላ አባ ዳንኤል ፈጽሞ ያዘነ ወደ ቦታው ተመለሰ። ከሁለት ወሮች በኋላ መምህሩ አውሎጊስን ተሰናብቶ አኖሪዮስ ከቤተ መንግስቱ ውስጥ ደግሞ ወጣ። እግዚአብሔር መልአኩን ላከለት ተሸክሞ ወደ አባ ዳንኤል አደረሰው። በተጋድሎም በተጠመደ ኖረው ገድላቸውን ፈጽሞ በአንድ ዕለት አረፉ። እንዲህም ሁሉ አውሎጊስና ረዳቱ በዚህ ዕለት ደግሞ በአንድነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በእልህ ቅዱሳን ጸሎት ይማረን። በረከታቸው ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚህ ዕለት በሐይቅ ዳር እንዳለ ጽጌረዳ ማዛው የሚጥም የፍቅጦር መታሰቢያ ነው። በረከቱም ከኔና ከናንተ ከሁላችን ከህዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ለሀገራችንም ሰላሙን ፍቅሩን አንድነቱን ይመልስልን ዘንድ እኛንም በእያለንበት ይጠብቀን ዘንድ ከእናታችን ከቅድስት ድንግል ማርያም ኪዳነ ምህረት በረከትን ያሳተፈን ዘንድ ከቅዱሳኑ በረከት ይሰጠን ዘንድ የሱ በጎ ፍቃድ ይሁን ዘንድ በአንድነት አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰልን ዘንድ ለዘለዓለሙ አሜን።